ሰላም ሰላም ውድ ተመልካቾቻችን እንደምን አላችሁ? የእንግሊዝ ፕሪሚየር ሊግ ተጀምሯል። ይህ የእንግሊዝ ፕሪሚየር ሊግ የመጀመሪያውን ጨዋታ ማንቸስተር ሲቲ የሚያደርገውን ጨዋታ የምንወያይበት ፕሮግራም ነው። ከኔ ጋር ሳሚ አለ። ሳሚ እንዴት ነህ? አለሁ ፋየ። እንኳን ደህና ቆየ። እንኳን ደህና ጠበቀኝ። ከረጅም ጊዜ በኋላ እንግሊዝ ፕሪሚየር ሊግ ተመልሷል። የማን ሲቲ ሊግ ነው የሚባለው፣ ምክንያቱም በተከታታይ አራት ጊዜ አሸንፈነዋል። ዘንድሮ ደግሞ ለአምስተኛ ጊዜ ነው እየጠርን ያለ ነው። ብዙዎቹ ግምት ላይም ካየ ማንቸስተር ሲቲ ያሸንፋሉ እያሉ ያሉት እና እስቲ እንዴት ነው ስሜቱ? እንግሊዝ ፕሪሚየር ሊግ ተመልሷል። ኦልሞስት የእኛ ውድድር ማለት ነው አይደል? በትክክል ያው እንግሊዝ ፕሪሚየር ሊግ እንግዲህ በብዙሃኑ የሚወደድ ሊግ ነው። እኛ ደግሞ በየአመቱ ለተከታታይ አራት አመት ያነሳ ነው ዋንጫ ስለሆነ ዋንጫ ፍለጋ ሁሌ ይናፍቀናል ሲቲ። ስለዚህ አሁንም እንግዲህ በይፋ ተጀምሯል። በቼልሲ ጨዋታ እንጀምራለን ማለት ነው የመጀመሪያ ጨዋታ። እኔ አንድ የገረመኝ ነገር ከዚህ በፊት ሁሌ ፕሪሚየር ሊግ ሊጀመር ሲል ጥርጣሬዎች ነበሩ። አከሌ ተጠናክሯል፣ አከሌ ብዙ ገዝቷል፣ ሲቲማ ዘንድሮ ምናምን። ግን ትንሽ ዘንድሮ ግን ያየሁት እንትን ሲቲ ያሸንፋል ነው። አብዛኛው ሲቲ የሲቲ ሊግ ነው። በቃ ተለመደ አይነት ነገር አለ አይደለ? ሁሉም ተቀበለው አይነት ነገር እና ምናልባት ሲቲ ከወረደ ነው ሁሉም የሚለው፣ ሲቲ ካልበላው እኔ በለዋለሁ ምናምን ነው የሚባለው። እና ለምን ያህል ጊዜ እንደሚቆይ ሲቲ ነገር አላውቅም። የሲቲ አጀማመር ብዙ ጊዜ ጥሩ ስላልሆነ ቢቢ እየተሸነፍን ከሄድን ይሄ ነገር ሊቀየር ይችላል። እና አሁን ላይ አብዛኛው ደጋፊ የሚለው ማንቸስተር ሲቲ የሊጉን ዋንጫ እንደሚያነሳ ነው ሁሉም እየገመተ ያለው። ወደ መጀመሪያ ጨዋታችን ስንገባ ሳሚ፣ ከሜዳችን ውጪ ቼልሲን ነው የምናገኘው። ቼልሲ እንግዲህ ከ2021 የሻምፒዮንስ ሊግ ፍጻሜ 1-0 ካሸነፉም በኋላ ኦልሞስት ወደ 9 ጨዋታ እስካሁን አላሸነፉንም። ከኛ ጋር ሜቢ ነጥብ ቢጋሩ ነው እንጂ እስካሁን ድል አልቀናቸውም። ዘንድሮም እንግዲህ የመክፈቻውን ጨዋታ ከነሱ ጋር ሆኗል። እስቲ እንዴት ታየዋለህ? በትልቅ ጨዋታ ነው የምንጀምረው። አጀማመራችን ሁሌ ጥሩ እንዳልሆነ ይታወቃል። በየሲዝኑ የመጀመሪያውን 10 ጨዋታዎች ብናይ ሲቲ ዘንድሮ ተዳክሟል ነው ሁሉም የሚለው። ግን የመክፈቻውን በዚ ያንሸንፍ የመክፈቻ አንሸንፍ ብዙ ጊዜ እናሸንፍ ጅማሬ ነው ምል ቅድም ካነሳው አጠቃላይ እንትን ጋር ሲቲ ግምት መጀመሪያ ላይ ላይሰጡት ይችላሉ ጨዋታዎቹን ሲያዩ። ከዛ በኋላ ግን ወደፊት ሲሄድ ምን እንደሚያደርግ አሁን ስለተለመደ በዛ ነው አብዛኛው ሰው የሚገምተው። ያው ቼልሲ አምና እንግዲህ እንዳየነው ትንሽ ፈታኝ የሆነ ጨዋታ ነበር ያደረግነው። ሁለቱም ጨዋታ በተለይ መጀመሪያው 4:30 ያለቀው ጨዋታ ድራማዊ እና አዝናኝ ነበረ እና የፖቼቲኖ ቡድን ነበረ ከቶትንሃም ቡድን ይዞ ጀምሮ ያስቸግራ ነበር እና ቼልሲ አምና በትንንሾቹ የሚሸነፍ ክለብ ነበረ። በጣም ብዙ ጎል ገብቶበታል። እኛ ጋር ሲመጣ ግን አስቸጋሪ ሆኖብን ነበር። ዘንድሮ ደግሞ እንግዲህ አሰልጣኝ ቀይሮ ብዙ ተጫዋቾችን ገዝቷል። በነጋገሪያም ነበር ወደ 47 ደርሷል እየተባለ ነው። የስኳድ ፕሌየሮቹ እንግዲህ እንዴት እንደሚያደርግም የሆነ ሜም አይተሃል እንትን ላይ ስቴዲየሙን ወረው ደጋፊ የቼልሲ ተጫዋቾች ትሬኒንግ ሲያደርጉ ብለው እና ብዙ ተጫዋቾች አሉት እንዳልከው ነው ሳሚ። አራተኛ አሰልጣኝ ነው የአሁኑ የቀድሞ የፔፕ ኮችንግ ስታፍ ነበረ ኢንዞ ማሬስካ አራተኛ ተጫዋች ነው በአዲሱ ባለቤትነት። ትንሽ ቼልሲ ውስጥ ያለ መረጋጋት ነገር አለ እና እኔ እንደውም ብዙ ነገሮችን እንጠብቃለሁ። ሰውየው ከኋላ መስርቶ መጮ ጀምረዋል፣ ግን ፕሪሲዝን ላይ ግን አላሳዩም። ውጤቱን እያየሁት ነበር። የቼልሲን 6 ጨዋታ አድርገው 1 ነው ያሸነፉት ከ6 ጨዋታ እና ምንድን ነው ገና ቲሙ ለመብሰል እንደዚህ አይነት ጨዋታ የሚጀምር ቲም በእርግጥ ታይም ያስፈልገዋል ትራንዚሽን። ግን ቼልሲ ቤት ግን ያ ነገር የለም፣ ታይም የለም። እና ይህ አሰልጣኝ ምን ያህል ሰክሰስፉል ይሆናል ቼልሲ ውስጥ ብለህ ታስባለህ? ያው ከቼልሲውን እናውቀዋለን፣ ትሬብል የበላ ቲም ውስጥ የነበረ ሰው ነው። ሌስተርን ምታች ሄዶ ብዙ ፖይንት በማግኘት ብዙ ጎል በማግባት የተዋጣለት ቡድን አድርጎ ነው ወደ ላይ ያሳደገው ሌስተርን። ባጫወት ደረጃም የፔፕን ስታይል የሚከተል ፖዚሽን ቤዝድ ነው አጫወቱ። ስለዚህ ሰውየው ወጣቶች ላይ በሚሰራው ስራ ይታወቃል። በአጫወት ፍልስፍናውም ነው ቼልሲ መርጦ ያመጣው። ግን ጊዜ ይሰጡታል የሚለው ያው ትልቅ ጥያቄ ነው። እንደዚህ አይነት ጨዋታ እንደዚህ አይነት ጨዋታዎች ላይ ነው ደግሞ ብዙ ነገር ማሳየት የሚጠበቅበት። የመጀመሪያ ጨዋታ ቢሆንም ማለት ነው። ባለፈው ፕሪሲዝን ላይ አንዳንድ እንትኖች አይተናል። ለምሳሌ
ቀደም እንዳልከው ኮሃላ ከበረኛ መስርቶ መውጣት የሚፈልግ ቡድን ነው በተደጋጋሚ በተደጋጋሚ ስቲክ ይሰራ ስናገባባቸው የነበረው አዎ ሃላንድም ያገባተን ጎል ካየ ሊጎሬም እንተፈተናል ካየ አዎ ወደ ኋላ ሲመለስ የተሳሳቱት ኳስ ነውና ነገም ተመሳሳይ ነገር እንጠብቃለን ሲቲ ያው ፕረስ ማረጉን የመጀመሪያ ተቀዳሚ እንትኑ ያው ኮሃላ ሆኖ የማይከላከል ቡድን ነው ወደፊት ተጠግቶ ፕረስ አርጎ ቶሎ ኳስ መቀማት ላይ ያተኮራጨው ስለምን አዲስ ቡድን እንደመሆናቸው ያለመናበብ ችግር ይኖራል ስለዚህ ያንን ለመጠቀም ምንገባ ይሆናል ስለዚህ ለቼልሲ አንዱ ፈተና እሱ ይሆናል በእኛ በኩል ግን ምናልባት የፕሪሲዝኑንም ካየነው አብዛኛው ታዳጊዎችን ይዘን ነበር የተጫወት ነው አሁን ሙሉ ስኳዱ በርግጥ ተመልሷል ግን ፊትነሳቸው ምን ደረጃ ላይ ነው የሚለው የሁሉንም ቼክ እናረጋግበትም ጨዋታ ይሆናል የሮድሪ ደግሞ አለመኖር አንዱ ትልቅ ክፍተት ይሆናል ተብሎ የሚጣበቃል ትክክል አዎ ተጫዋቾቹ የኛዎቹ እና ዋከር ገና ሰኞ ነው የተመለሱት ትሬኒንግ የጀመሩት ሶ በዚህ ጨዋታ ኦቪስሊ እንደማይገቡ ነው እየተወራ ያለው ሌላው ደግሞ እንዳልከው ሮድሪ ነው ሮድሪም ገና አንድ ቢያንስ አንድ ሳምንት ይፈልጋል ግሪሊሽም ጉዳት ላይ ነው ያለው ደሞ በቅርቡ ደሞ ከሁለት ቀን በፊት በጣም በሚያሳዝን መልኩ ቦብ ባለፈው በጣም ያወራን ነበር ምን ያህል ተስፈኛ እንደሆነ በዚህ ሲዝን ትልቅ ልክ እንደ ኢየሱስ ሲዝን ነው ያለን ነበርና እግር ኳስ እንግዲህ እንደዚህ ማትገምተው ነገር ይፈጠራልና ከባዲዮን አደጋ ኦልሞስት 2024 ላናየውላ እንችላለን 3 4 ወር ነው እየተባለ ያለውና 3 4 ወር በርግጥ ተጫዋቾች አሉ በሱ ቦታ ሊጫወቱ የሚችሉ እንደ ሳቪኒዮ ያሉ ተጫዋቾች አሉ ዶጎ አሉ ብዙ ዊንገሩ ተጫዋቾች አሉ ግሪሊሽም ሲመለስ ዊንግ ላይ ምንቸገር አይመስለኝም ግን ስቲል ተጫዋቾቻችን ፉሊ ስኳዱ አልመጣም እና ሮድሪ ያሉ የሉም ነግሪሽ የሉም እና በዛው ሁሉ ምንቸገር ይመስላል በቲሙ ያው እንግዲህ አምና እንዳየነው ሮድሪ የሌለባቸውን ፕሪሚየር ሊግ ጨዋታዎች ተሸንፈናል ሁሉንም ስለዚህ ትልቅ ክፍተት ይኖራል ብዬ ማስበው እሱ ጋር ነው ብዙ ጊዜ ፔፕ ያው እሱን አለመኖር የሚሸፍነው በሁለት አማካዮች ነው ኮቫቺችን እና አንድ ሌላ ወይ ማቲያስ ኑኔስ ወይ በርናንዶ ሲልቫ ወደ ኋላ በመሳብ እና ዲፌንሲቭ ሚና እንዲኖረው በማድረግ ነው ስለዚህ ይሄ ደግሞ ወደፊት ያለውን አታኩ ላይ ያለውን ነገርም ያቀዘቅዝብናል በዛ ላይ ኳስ ቢልድ በሚደረግበት ሰዓት ያው ሮድሪ እንደምናውቀው አለማችን ላይ አሁን ቁጥር 1 ዲፌንሲቭ ሚድፊልደር የሚባለው እሱ ነው ስለዚህ አይደለም በሲቲ በገበያው ላይ እናምጣ ብንል ማንተካው ተጫዋች ነው ትልቅ ጉድለት ነው ስለዚህ እሱን እሱ አለመኖር የተወሰነ ባላንሱን የሚያዛባብን ይመስለኛል ከዛ ውጪ ያው ዝውውር ላይም አንድ የሚነሳው ነጥብ እንግዲህ ሮድሪ እንደዚህ ሊጎዳ ይችላል ወይ ቅጣት ወይ ደግሞ እረፍት በሚያስፈልገው ሰዓት ቡድኑ ሁነኛ የሱን ሚና የሚተካ ተጫዋች የለውም ምክንያቱም ኮቫቺች ሞር የስምንት ቁጥር ተጫዋች ነው ሜዳዎችን ያካለለ በዚህኛው ፕሪሲዝን ወደፊት ኳሶችን ከበረኛ ድረስ ተቀብሎ ወደፊት እንዲያረግ ነው እንጂ እዛው ቆሞ እንትን የሚል አይነት ተጫዋች አይደለም ስለዚህ የዛ አይነት ተጫዋች ፍለጋ ላይ ነው የሚል ዜናዎች አሉ ያው ፔፕ ዛሬ ከቼልሲ ጨዋታ በፊት ባለው ሲጠየቅ ሜቢ ሊሆንም ላይሆንም ይችላል አይነት ነው አይሆንም በአክቹሊ አዎ ሚሆን አይነት አይመስልም ግን ከሁሉም እንደው ያስፈልጋል ከተባለ ቀደም እንዳልከው ዊንገር አንቸገረ 10 ቁጥር አንቸገረ ብዙ ታለንት አለ ነው ወደፊት ግን የሮድሪ ባካፕ ነው እንደው ሲቲ ገበያው ላይ ይሄድ ከተባለ ስለዚህ ያው በቼልሲ ጨዋታ የሮድሪ ያለ መኖር ክፍተት ይሆናል ብዬ አስባለሁ አንተ አጠቃላይ እንደ ቡድን ምንድነው የምታስበው ከቼልሲ ጨዋታና ገበያው ላይ መሳተፍ አለብን የለብንም የሚለው ብዙ ደጋፊዎችን ያከራከረ ብዙዎችን ያከራከረ ነው ያው እኔ ፔፕ ፕላን አለው ብዬ ከመያስቡት ሰዎች አንዱ ነኝ የቦብን ጉዳት አልተበቀውም ፔፕ እና የሱም ጉዳት ተከትሎ ግን ሜቢ ከትራንስፈሩ መዝጊያ በፊት ሜቢ አንድ ተጫዋች ልናመጣ እንችላለን እንዳልከው ወይ ሮድሪ ምትክ ሮድሪ ነው ፕሮፐርሊ ያልተካ ነው ምናልባት ደግሞ አጥቂም ደግሞ ሊያመጣ ይችላል ሃላንድም ነገ ከተጎዳ ደግሞ እንዲ ነው የምንለው ያለ አጥቂ አንዳንድ ትላልቅ ጨዋታዎችን ደግሞ ማሸነፍ ትንሽ ይከብዳልና ሜቢ አንድ ተጫዋች ተጠብቃለው አላቅም ሜቢ አጥቂ ሊሆን ይችላል ኦር ደግሞ ዲፌንሲቭ ሚድፊልድ ልናመጣ እንችላለን ሌላው ግን በዚህ ጨዋታ ላይ ሳሚ ትልቅ ቦስት ነው ብዬ ማስበው ፕሪሲዝን ላይ ያልነበሩት ለምሳሌ ኬቨን ዲብራን አለ በርናንዶ አለ ባለፈው ጥሩ አቋም ሲያሳዩ ነበር ባለቀም ሰዓት ቢመጡና የነሱ መኖር የነሳቪኒዮ መኖር እንጫውታ ኮምፎርታብል ሆነን ልናሸንፍ እንችላለን ብዬ ነው ማስበው ተመልካቾቻችንም እስቲ ኮሜንት ላይ ግምታችሁን አስቀምጡልን እንጫውታ የመጀመሪያ ጨዋታችን ነው አንድ ሰዓት ለመናገር ያህል ባለፉት 13 ሲዝኖች
12ቱም የመጀመሪያ ጨዋታችን አሸንፈናል በርግጥ ይሄ ስታንፎርድ ብሪጅ ላይ ነው የመጀመሪያው ጨዋታ ነው ያሰልጣኙ የቀድሞ ክለቡን ነው የሚገጥመው አሰልጣኝ ሁሉም ባለቤቱም ተጫዋቾችም የሆነ ነገር ይጣበቃሉ ስቴትመንት ነው እጣው ከወጣ ቀን ጀምሮ ፕላን እያደረገ ነው ይሄን ጨዋታ አሰልጣኙና የሆነ ነገር ማሳየት ይፈልጋል አዲስ ሰው እንደመጣ እና ከቺልሲም ከባድ ጌም ነው የምጠብቀው ግን እንደዛም ሆኖ ሳሚ ወደ ግምት ለመግባት ያል እንደዛም ሆኖ ሁለት ለአንድ እናሸንፋለን እንላለሁ እስቲ አንተ የምትለው ነገር ካለና ወደ ግምትህን አስቀምጠን እንቋጭ እሺ ያው ተቀራራቢ ነው እኔ የሚሆነው ፋያ ያነሳቸው ምክንያቶች ትክክል ነው ያው አሰልጣኙ አንድ ማሳየት የሚፈልገው ሲቲ አይነት ቡድንን አሸንፎ ነው ሁሉ ጊዜ ደግሞ ሻምፒዮን ሆኖ የመጣ ቡድን ይፈታናል በተለይ በመጀመሪያዎቹ ጨዋታዎች እሱን ማሸነፍ ለሌሎች ቡድኖች ብዙ የስነ ልቦና እንትን ይሰጣቸዋል ጥቅም ይሰጣቸዋል ስለዚህ እነዚህን በማሰብ ያው ሲቲ ሁለት ለአንድ ያሸንፋል ብዬ ነው ገምታለሁ አንድ አይነት ግምት ማለት ነው ኦኬ እንግዲህ ማንቸስተር ሲቲ ባለፈው ሳምንት በኮሚኒቲ ሺልድ ዩናይትድን በፔናልቲ ካሸነፈ በኋላ የመጀመሪያውን የፕሪሚየር ሊግ ጨዋታ እሁድ ከቼልሲ ጋር የሚያደርግ ይሆናል እናንተም ኮሜንት ላይ አስተያየታችሁን ኮሜንታችሁን ስጡን ግምታችሁን ማስቀምጡልን አብራችሁን ስለነበራችሁ ከልብ እናመሰግናለን በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ